ቸርኩስ አናኔ ትንሣኤ ሰለሞን ባልቴስ ጂም ጋርደኑ ዛሬ ይዘንላችሁ የቀረብነው ለሰላሳ ደቂቃ የምንሰራውን ቀለል ያለ በቤት ውስጥ የሚሰሩ የአካል ብቃት ነው ይዘንላችሁ የቀረብነው። ያው እንደምታዩን ርቀታችንን ጠብቀናል። በኮሮና ምክንያት ቤት ለምትውሉት ደንበኞቻችን፣ ጓደኞቻችን፣ ለኢትዮጵያ ሕዝብ ሁሉ ነው ይዘንላችሁ የቀረብነው። እንወዳችኋለን። የሰውነት ማሟሟቂያ ቀለል ያለ እንቅስቃሴ ነው። እኔና ጓደኛ እየተቀባበልን እናሰራችኋለን። ባላችሁበት ስቴፕ ተች እስክስታችንን ደግሞ እስክስታ ያደግንበት ነው። ምንም ይከብድ ነገር የለው። አቤት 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 የስ ደግሞ ላይ አቤት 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 እዛ ወደ ሆም ቦክስ አቤት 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 እዛ ያምራል ቸልዬ ያሳ ብርቱ እዛው ደግሞ በገመድ ያ ቀኝ ግራ ቀኝ እዛ አቤት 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 ክሞን ከእጅ ጋር ደግሞ ያ ክሞን ባኪክ አቤት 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 የስ የስ ዛውን ያ በተቻለ መጠን ሙሉ ሰውነታችንን ለማሟሟቅ ጥረት እያደረግን ያው ሰሪ አቤት አቤት ክቡል ሳሳሳሳ በጣም ጥሩ በጣም ጥሩ በጣም አሪፍ። ቀለል ያለች የመግቢያ ማሳሰቢያ እንሰራለን። ዳይናሚክ ስትረች ነው የምናደርገው። ግራ ቀኝ፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ። እዛ ወደ ውስጥ አምስት፣ አራት፣ ሶስት፣ ሁለት፣ አንድ። እዚሁ ቀኝ ግራ፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ። እዚሁ ሽንጥ ዞር። ናይስ የስ። አምስት፣ አራት፣ ሶስት፣ ሁለት፣ አንድ። እዚሁ መቀየር አምስት አራት ሶስት ሁለት አንድ። እዛ ትከሻችንን የመጀመሪያውን እንቅስቃሴ ነው እዚሁ ባለንበት ቤታችን ውስጥ ሆነን መስራት የምንችለው ቦታ የማይፈልግ እንቅስቃሴ ነው። ይኸው ቀኝ ከእጅ ጋር ግራ ነው የምንሰራው። እንዘጋጅ እንዘጋጅ። በቀኝ እግር ሶስት ሁለት አንድ እዛ አስራ ሁለት አስራ አንድ አቤት ቸሩ አስተማማኝ አስር ዘጠኝ እጃችሁ ከፍ እያለ ከሻ ይስራ ጀርባ ስምንት መቀመጫ ጭን ሰባት ስድስት አምስት አራት ሶስት ሁለት
an. So. Nice. Süß, aber der Kindelinder. Zeigen wir uns darauf. Soße. Hulet. Die Fett ran. And. Astraulet. Dann. Asser. Setting. Zimmel. Sabat. Sindis. Amnist. Arad. Soße. Hulet. And. Nice. Dänisch. Jasser Sagan. Rest in Aragana, Balla Subet, Yamajam Marion, Ingavalen, Sost, Hulet, An, Asraud, Asraud, Sir, Abit Abit, Zetay, Woo, Simmel, Sabat, ስድስት አምስት አራት ሶስት ሁለት አንድ አቤት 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 ሄይ ሄይ ይቻላል በተለይ ደግሞ ቤቱ ስትሆኑ ብቻችሁን ከምትሰሩ ከጓደኛ ጋር ከቤተሰብ ጋር አብራችሁ ስትሰሩ ስፖርቱ ሳይሰለቻችሁ በሞራል ትሰራላችሁ እሺ ሁለተኛውን ስቴፕ እንሰራለን ምዘጋጅ ወደ ግራ ነው 3 2 1 15 ሄይ 11 10 10 9 8 7 6 5 4 3 2 1 አንድ ስቴፕ ነው የቀረን ሁለቱን አጣምረን ነው የምንሰራው እንግዲህ እንደምታዩት ስቴ ሆም ተብሏል በየቤታችሁ ተቀመጡ ተብሏል እኛ የወጣ ነው እናንተን በየቤታችሁ ሆናችሁ እንድትሰሩ እኛ ወጥተን ለእናንተ ጥቅም ነው እናንተ ደግሞ ቤታችሁ ሆናችሁ ከኛ ጋር በመከታተል መስራት ትችላላችሁ ጣፎ አካባቢ አልቴስ ጂም አለ ኮሮናው ከሀገር ሲጠፋ በጣም የሚያምር ጋርደን አለ ኦፕን ኤር ላይ ነው እየሰራን ያለ ነው ለኤሮቢክ የሚመከረው አንደኛው ክፍት ነፃ ቦታ ነው እዚህ መታችሁ እንሰሩ ጋብዛችሁ ሶስተኛው እና የመጨረሻው በቀኝ እግር ሶስት ሁለት አንድ ውይ ሶለት አቤት አቤት ትራንድ አስር ዘጠኝ አቤት ቸር ያስተማሚ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ የመጨረሻው የመጨረሻውን የኦብሊክ ሰያፍ የጥንቻ ክፍላችንን የምናሰራው ሶስት ሁለት ወደ ግራ አንድ አስራ ሁለት አስራ አንድ አስር ዘጠኝ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ ዋን ሌግ ስኳት ነው የምንሰራው ይህንን ነው 12 11 10 9 8 ያምራል 7 ውይ 6 5 ያምራል ያምራል 4 3 2 1 አማሪ ሌግ ስኳት ነው የምንሰራው ወደ ግራ 3 2 1 12 11 10 9 8
ሰባት ስድስት አምስት አራት ሶስት ሁለት አንድ በደንብ ነው የጥንካሬ ስፖርት ያሳትፈናል። አንድ ላይ ልቤ ሳምባ የመተንፈሻ ክፍል ያው የኮሮና ቫይረስን ለመከላከል አንደኛው የበሽታ የመከላከል አቅማችንን ማሳደግ ዩኒቲያችን ሰውነታችን ውስጥ ራሱ በሽታ ተከላካል እናሳድጓል እናበረታዋል። በዛ ላይ ተላላፊ ያልሆኑ በሽታዎችን እንከላከላለን። ዲፕሬሽን ጭንቀት ይወገዳል። በቀን ውስጥ ከ30 እስከ 45 ደቂቃ በሳምንት 5 ቀን በመስራት ትችላላችሁ። የጓደኛዬ ጂም ጋርደን አልቴስ ጂም ነው ያለሁት። ሁለተኛውን ሬዲ 3 2 1 12 11 10 9 8 7 6 5 4 3 2 1 አንድ ናት የቀረች። ሄይ በጣም ቆንጆ ሪካቨሪ ያስፈልገናል። በየማሉ አቅምና ጉልበት ሰብስበን ለቀጣዩ እንቅስቃሴ በጉልበት በአቅም እንሰራለን ማለት ነው። ሶስተኛው ነው የመጨረሻው። ከኔ ጋር በዚህ እናቆምና ከቸሬ ጋር እንሰራለን። ኦኬ ሶስተኛው ነው። ሶስት ሁለት አንድ 12 11 10 9 8 7 6 5 4 3 2 1 እንዳያችሁት ከኔ ጋር ያለውን ስፖርት አጠናቀን አሁን ከቸሬ ጋር ነው። ቀደም እንዳልኳችሁ እቤት ውስጥ መቀመጥ አንደኛው ኮሮናን ለመከላከል አንደኛው መንገድ ነው። እኛ ከቤት ይወጣ ነው እናንተ ቤታችሁ ሆናችሁ እንድትሰሩ ነው። ስለዚህ አሁን ያለውበት አልቴስ ጂም ጣፎ ኤን ግሪን ኤሪያ ላይ ነው እየሰራን ያለ ነው። ከቸሬ ጋር እንቀጥላለን። ሰላም ሰላም፣ ሰላማችሁ ባላችሁበት ይብዛላችሁ። እኔና ትንሱ እንግዲህ ዛሬ ለእናንተ ይሆናል ያልነውን እንቅስቃሴዎች በቤታችሁ ልትሰሯቸው የምትችላቸው የምትሏቸውን ያው አብረን ዛሬ እኛ ጓደኛ ማቾች ይዘን መተናል። እንሰራለን እንሰራለን። ራሳችሁ ጠብቁ። ደቦዶ በቤታችን ለጤናችን ይላል። እንግዲህ ዛሬው ሶስት እንቅስቃሴዎችን ሰጣችኋለሁ በእኔ በኩል። የመጀመሪያው እንቅስቃሴ አንድ ሁለት ሶስት አራት አምስት ስድስት አንድ የምንለው ይሄን ነው። ዝግጁ? ቀኝ እጅ ነው የምንጀምረው። ሬዲ ታች ታች ጎን ይሄዳል ጎን ይመጣል ላይ ይሄዳል ላይ አንድ እንላለን እስከ 12 እንሄዳለን። ዝግጁ? ቀኝ እጅ ይጀምራል። ጎ አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት ሶስት ብለናል። ዳይ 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 አንድ ሁለት ሶስት አራት አምስት ስድስት አራት አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት ሰባት ብለናል። ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት ስድስት አንድ ሁለት ሶስት አራት አምስት የመጨረሻ አንድ ሁለት ሶስት አራት አምስት ስድስት። በጣም ቆንጆ። ትንፋሽ ወሰድ ትንፋሽ ወሰድ ትንፋሽ ወሰድ። በመሀል እንግዲህ 10 ሰከንድ እያረፍን እንቅስቃሴዎችን እንሰራለን። ሁለተኛው እንቅስቃሴ
አንድ ሁለት ጃምፕ ስኳት እንሰራለን። ሁለቱን እንዳንቆጥራለን። ዝግጁ? ቀኝ እጅ መሬት ይወርዳል። ግራ እጅ ወገብ ላይ። ሬዲ ጎ! 1 ሆፕ ጃስ 2 ሆፕ ጃስ 3 ጃስ 4 ጃስ Yeah, five, yeah, six, haba, yeah, seven, saba sulana, yeah, seven, aratikaral, yeah, yeah, six, yeah, hula tikara, yeah, yeah, andi mencerisha, andi mencerisha, andi mencerisha, betang konjo, betang konjo. ለጤናችን እንግዲህ ባገኛና ትንሽዬ ቦታ ላይ መንቀሳቀስ ያስፈልጋል። መንቀሳቀስ ያስፈልጋል። ደግሞ ኮሮናን የተከላከልን ተላላፊ ያልሆኑ በሽታዎች እንዳትረሷቸው። ስንቀመጥ ይመጣሉ እነሱ። እሺ፣ አሁን ከዚህ እንሄዳለን። አንድ ሁለት አንድ የምንለው ደርሰን ስንመለስ ነው። ዝግጁ? ሸብረክ ደረት ቀና ስንሄድ ጀሮ ላይ ሄዳ አንድ ሁለት ሶስት አራት ከማን አምስት ራሳችሁን እየጠበቃችሁ ራሳችሁን እያዳመጣችሁ ሰባት ብለናል። ሀብ ስምንት ብለናል። ዘጠኝ ብለናል። አስር ብለናል። ስራንት ሀብ አስራ ሁለት እነ ኳድራሴብስ እነ ሃምስትሪንግ ጉዳቸው ፈራ፣ ጉዳቸው ፈራ። አየር እየወሰድን አየር ወሰድ አድርገን ሶስቱንም አንዳንድ ጊዜ እንደግማለን። ትሱ ይደገማል። ያው አየር ላይ እስቲ እጅ እስቲ እስቲ መልእክታችንንም መልእክታችንንም በዛ መታጠብ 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 የለም እትሰ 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 ልሰናል። የመጀመሪያ እየሰራ ነውን እያንዳንዱን አንዳንድ ዙር እንደግማለን። ቤት ውስጥ እየሰራችሁ ከሆነ የትኛውም ቦታ ላይ ከሆነ ደግሞ ውሃ በመሀል መጎንጨት አለባት። የሰው ልጅ እንቅስቃሴ የሚያዘወትር ከሆነ በትንሹ ከሶስት እስከ አምስት ሊትር ውሃን መጠጣት አለብን። መጀመሪያውን እንቅስቃሴ እንጀምራለን። አንድ እዚህ፣ ሁለት እዚህ፣ ሶስት፣ አራት፣ አምስት፣ ስድስት። አንደኞች ራሳችሁን እያዳመጣችሁ ይላል እንግዲህ ቲኑና ቸሬ አንድ ላይ ሆነን የምናሰራውን እንቅስቃሴ ራሳችሁን እያዳመጣችሁ ዝግጁ። ቲኑ ትቆጥርልኛለ አንድ፣ ሁለት፣ ሶስት፣ ስድስት ድረስ። እኔ አንዳንድ ዙሩን እቆጥራለሁ። ዝግጁ ጀመረ። ሁለት ሁለት ሶስት አራት አምስት አንድ በል አንድ ሁለት ሶስት አራት አምስት ስድስት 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 አንደኞች አየር ላይ እናንተም በቤታችሁ ቼስ። እሺ እንቀጥላለን። ተመልሰናል። ሁለተኛውን እንቅስቃሴ እንግዲህ ጃምፕ ስኳት እንሰራለን። እጃችንን ወገባችን ላይ እናደርጋለን። ሁለቴ ከሰራን በኋላ ነው አንድ የምንለው። ሬዲ በግራ እጅ ነው የምንወርደው። አሁን ጀመርኩ ይላል። አንድ ሆፓ ሁለት ሆፕ ጃ ሶስት ኦፓ አራት ዳይ ኦፓ አምስት ብለናል። ዳይ
ስድስት ብለናል ጃይ ሰባት ብለናል ይሄ ወደ ጎን ጃይ ጃይ ከመቀመጫ ነው ወደ ኋላ ምን ሄደው በጣም ቆጆ ጃይ ዘጠኝ ብለናል ጃይ አስር ጃይ አንድ ጃይ ሁለት ቆንጆ አባ ሁለተኛውን ጨርሰናል አሁን ቀጥሎ ምን ሄደው ግላይዲንግ ወደ ላይ እጃችንን እየተነሳ ነው ምን ሄደው እዚህ ሄደን እዚህ ስንመጣ አንድ እንላለን ዝግጁ ሸብሬክ ቀና ወደዚህ በምንሄድበት ሰዓት እጃችን ወደ ላይ ይነሳል ድብ ድብ ለጤናችን በቤታችን ኮሮናን እንግዲህ እንዋጋዋለን የእናንተ መጠንቀቅ የእኛ መዳን ነውና ተጠንቀቁልን ማለት ነው ሬዲ ጎ አንድ ጃ ሁለት ሆፕ ጃ ሆፕ ሶስት ጃ አራት ጃ አምስት ጃ ስድስት ጃ ሰባት ጃ ስምንት አራት ብቻ ሶስት ብቻ ሁለት የመጨረሻ አንድ የመጨረሻ አንደኞች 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 እንግዲህ እነዚህን እንቅስቃሴዎች በቤታችሁ ቢያንስ በሳምንት አምስት ቀን ከሰላሳ እስከ አርባ አምስት ደቂቃ መንቀሳቀስ አለባችሁ ልጆቻችሁንም እንዳትረሱ የፈለጉትን አብሯችሁ እንዲንቀሳቀሱ አድርጓቸው ሕፃናት የነገ ሀገር ተረካቢዎች ናቸውና ከእናንተ የበለጠ እንቅስቃሴ ያስፈልጋችሁ እነሱም በጨዋታ መልክ እያደረጋችሁ ቢያንስ በቀን አንድ ሰዓት አክቲቭ መሆን አለባቸው እሺ ሲ ሲ ሲ ሲ እሺ እዚች ጋ ሬዚስታንስ ባንድ አለችን እዚህ ጋ እንያዝ ቀጥ አድርገን ወደ ላይ እንይዛለን ሾልደር አካባቢ ነው የሚሰራው ቺን ሳብ የሌለን ሰዎች እጃችንን ጠበቅ በማድረግ ሳብ እጆቻችንን በደንብ አድርገን ግጥም አድርገን እንይዛለን እኔ በባዶ እሰራለሁ ትንሱ በሬዚስታንስ ባንድ ይሰራል ዝግጁ ጀመርኩ አንድ አይከፈትም ሁለት ሆፕ ሶስት ብዙ እንዳልከፍተው አራት ሆፓ አምስት ጃ ስድስት ጃ ሰባት ጃ ስምንት ጃ ዘጠኝ ጃ አስር እለዘመን አወደታች አንድ ሆፕ ሁለት ትከሻ አካባቢ ሶስት እጃችሁ ጠበቅ አድርጉ አራት ሆፕ አምስት ጃ ስድስት ጃ ሰባት ጃ እጃችሁ ጠበቅ ስምንት ጃ ዘጠኝ ሆፕ አስር ሁለት የመጨረሻ አንድ ሆፓ ሁለት በጣም ቆንጆ ላላ ሰውነታችን ላላ እንግዲህ ተመልካቾቻችን ዛሬ በአልቴስ ጂም ጋርደን ላይ ተገኝተን ለእናንተ በኳራንታይን ጊዜ እዚህ ጋር ተገኝተን ለእናንተ ይሆናሉ ያልናቸውን እንቅስቃሴዎች ይዘንላችሁ መተን ነበረ ከትንሱ ጋር ከቲኑ ጋር እኔ ቸሩ ኩሳ ነኝ አብራችሁ ይቆዩ የመጨረሻ እንቅስቃሴያችን የማቀዝቀዣ እንቅስቃሴ ይሆናል ሰውነት ሁሉ ጊዜም መጀመሪያ ዋናውን ስራ ከመስራቱ በፊት ሰውነት ይሞቃል ይዘጋጃል ከዛ ስትሬች ያደርግና ዋናውን ስራ ይሰራል አሁን ደግሞ ዋና ስራችንን ጨርሰናል ሰውነታችንን እናቀዘቅዛለን ሲሄድ ብለን እንመጣለን ረጋ ሁለት ምንም ጭንቀት የለም ሳስ ዳይ አራት አምስት ስድስት ስባት ስምንት ዘርጋ እስቲ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ዛው ላላ ከኔ ጋር ደግሞ ስታት ስትሬችንግ እንዘራለን እግራችንን ቀና ከደረት ቀኝ እጅ ይነሳል እጅ በጆሮ ላይ ያልፋል አንድ ሽንጣ አካባቢ ሁለት ሶስት አራት አምስት ረጋ ብለን ባልሰራንበት አንድ ሁለት ሶስት አራት አምስት እጆቻችንን ጣት በጣት መካከል እንከታለን
ከዛ በኋላ ወደ ግራ ነውስልና በግራ በጆቻችን መከን ተሌላኛን ተረከዝ ማይት ዳይ ቆንጆ 3 2 1 ባልሰራንበት ዞር ወሰ በጣም ቆንጆ ሲያውቀት ረጋ ብለን እንሄዳለን እጅዜ ወረድ 1 2 3 4 5 ዞራለ እጆቻችን በጆሮ ትክክል ላይ በጣት ነው ቆሞ ያላ ግርቀት ጉልበት ታጠፋል በጣም ቆንጆ ትንሱ ዳይ ቀኝ ጅመሬት እዛው እንዳለን ግራ ወደ ላይ እጃችንን እንከተላለን በጣም ነው እናብረው በቤት ውስጥ እየሰራችሁ አላችሁ በጣም ነው መታምሩት ቀስ ብለን እንቀይራለን እስቲ ዚ ያ ዘዚ ያ ሳው ይሄ አብጃክተር አብጃክተር ዚጋ ያሉት ቻዎችን ነው ያሳሳበን ያለነው ዞር እንላለን የኋላ እግር በጣት ይረግጣል እጅ ወደ ላይ 1 2 3 4 5 ግራ እጅ መሬት ቀኝ ወደ ላይ ያ ወደ ላይ 1 2 3 4 5 እሺ ተመልካቾቻችን ዛሬውን እንቅስቃሴ እንግዲህ እኔ ቸሬ እንዲሁም ቲኑ ሲሳይ ሰለሞን ጋር ሆነን ስናሰራቸው የነበሩት እነዚህ ናቸው እንግዲህ ለጤናችን የአካል ብቃት እንቅስቃሴ ግድ ይለናል በሳምንት ቢያንስ ለአምስት ቀን ከ30 ከ45 ደቂቃ መሰራት አለበት ቅድሚያ ለጤናችን መስጠት አለባችሁ ኮሮና ቫይረስን ደግሞ በቤት ውስጥ ሆነን እንቅስቃሴ ያደረግን መጠበቅ አለብን እስኪያልፍ ድረስ ይሄንን ጊዜ ምክንያቱም ሁላችንን ኃላፊነት ከወሰድን እናጠፋዋለን አይደለም እንዴ አዎ ይጠፋል ይጠፋል ሌላው ተላላፊ ያልሆኑ በሽታዎችን እንዳትረሷቸው በምንቀመጥበት ጊዜ እነዚህ በሽታዎች ቆንጆ መደበቂያቸው ልንሆን ስለምንችል እንቅስቃሴ ማድረጋችንን እንዳንረሳ ለዛሬው በዚህ መንገድ ነበረ ቀጣይ ሌሎች ቪዲዮዎች ላይ እንገናኛለን ዜና ቲኑ ከዚሁ እንሰናበታለን እናንተ ግን አምስት ቀን በሳምንት መስራታችሁን እንዳታቆሙ እስቲ እንግዲህ እንቅስቃሴያችንን ጨርሰናል ኮሮና ቫይረስን እንከላከል እስቲ እዚህ አሸት አሸት እዚህኛውንም አሸት አሸት እስቲ አዎ በምናስልበት ጊዜ ርቀታችንን መጠበቅ ሰላምታችንን የዛሬ እንቅስቃሴያችንን ይመስል ነበረ ታይ አፕ እናንተንም ይኸው አፕ መልካሙን ሁሉ ተመኘን።